ሰይፉ በኢቢኤስ ተመልሷል። በእያላችሁበት ጥሩ ጊዜ ነው የምንመኘው። በርካታ ተመልካቾች ታማኝ በየነ የሰይፉ በኢቢኤስ እንግዳ ለምን አይሆንም አላችሁ። በአርቲስትነቱ በአክቲቪስትነቱ በተለያዩ እንቅስቃሴዎቹ ይታወቃል። ሁለገብ ነው። የሰይፉ በኢቢኤስ እንግዳ ነው ዛሬ ታማኝ በየነ ዚህ ነው ያለው። ታማኝ እንኳን ደህና መጣህ። እንኳን ደህና ቆየ ሰይፉ። እንዴት ነው? ይዘናል። ሰላም ነው? ሰላም ነው። ያው ስለአንተ ብዙ ነገር ይታወቃል። ዛሬ የማይታወቀውን ታማኝ ብናቅ ብዬ ነው። ደስ ይለኛል። እንደው ወቅቱን ጠብቆ ነው ፀጉሬ የሸበተው ብለህ ታስባለህ? አይደለም። ያው በእኛ እንግዲህ እድሜ መደበቅ ምናምን የሚባል አለ አይደለ? በዛ አይነት ለማለት ሳይሆን እንዲሁ ማታ ነው ጠዋት ስነሳ በዚህ በኩል እንዲህ ስልም በዚህ በጽሜን ስላችን እንደዚህ ነው። እያየሁት ነው የወጣው። እያየሁት ነው የወጣው። ግን ወቅቱ አይመስለኝም። ግን ጊዜውን ታስታውሰዋለህ? በጣም አስታውሰዋለሁ። መጀመሪያ ሽበት ያየህባት? መጀመሪያም ወደ ገና 13 ዓመት ልጆኝ እዚች ጋር አለችኝ፣ ቋሚ ነች። ግን እንደዚህ እንትን አላለም። በኋላ ላይ ወደ 2005 በፈረንጅ ወደ 97 አካባቢ ለየለት በቃ። አዎ እስከ መቼ ታፍኜ ምናምን የሚል ይመስላል። እንዲህ ያለው እንደው እዚች ጋር ስትል ምናልባት እዚህ ፎቶ ላይ ያለ እንዲህ አሽበት። አይ እዚህ ጊዜ ምላታይም እንዴት አይነት ቁጡ እንደነበር ታውቃለህ። በቃ ግን የሚታየው ከዛ ነው የሚጀምረው። በኋላ እንዲሆን እንጂ እንደዚህ ነበር ነው ልስታይል። ተመልከት ስታይል። ይሄ እንደውም ወስዶብሃል ሮናልዶ የዓለም ዋንጫ ላይ። አይ እሱም ብቻ አለ በነገራችን ላይ የኔን ጎል አይተዋል። እሱም ላይ እኮ የሆነ ነገር አለ። ኳስ ላይም በጣም ጎበዝ ነው እንዴ? ምል እንደ ውስጥ ደናደና ወሬ አምጣና አልነጋገር። እስኪ እቺ የቁንጫዋ ነገር ላይ ግን የልጅነት አስተዳደግ ላይ መቼም ሰነድ ማን ሊሸጥልኝ እንደሚችል ታውቃለህ? አዎ እጅህ እዛ ቤት ውስጥ ረዥም ነው። አንተ በልጅነቱ በጣም ፈጣን ነው እና አባታችን እንደውም ነገ ለሚያጠፋው ዛሬ ይገርፈው ነበር። የሚገርም እሱን ኢንተርቪው ሰጥቶ ሰው ነው ሊንኮን የላከልኝ እና ስለ ታማኝ ንገረን ሲሉት፣ ያው እሱ አባታችን ወደዛ ሲሄድ በኩርኩም ይመጣውና ሲመለስም ይመጣዋል። ለምን ሲባል ከነገ ጥፋቱ የሚታሰብ ብሎ እና በጣም በደንብ በፈረንጆቹ አቢዩዝ የሚባለው በመሞከሪያ ነበር። እኔም ራሴ ግን አታርፍም እንደ ሰይፍሻ አባቴ ከስራ ሲወጣ ከፍታ ቦታ ነው ቢሮ እና ወደ ቤት ሲመጣ ግራና ቀኝ እናቶች ናቸው የሚጠብቁት እያሉ ልጆ እሱም ማጣራት የለበትም እንደገባ ነው የሚጀምረው። አያረግም አይባልም በጭራሽ በጭራሽ። ሁለት ሶስት ጓደኞች አሁን እዚህ የማገኛቸው አሉ፣ ትምህርት ቤት አብረን የተማር ሁለቱ የፈነከትኳቸው ናቸው። አንዱ ታውቀው ይሆናል ፈንታው ጨፎ ይባላል፣ ኢንጂነር ሁልጊዜ እሱ ሰው አልበም አውጥቶ ይታወቃል። እሱ ይሄን እያሳየ ታዋቂ ለማን ይሞክራል? ታማኝ የፈነከተኝ እያለ በጣም የሚገርም የዜማና ግጥም ሰው ነው እንጂ ፋንታው ጨፎ ባለፈው እቺ እኮ የታማኝ እኮ ምልክት ነች ይላል። እንደዛ ነበርኩኝ። ያ የልጅነት ጊዜ ነው። ከዛ በኋላ እንግዲህ መብረዱ በረድ። አሁንማ በርዶ። የድሮ ፎቶ ካነሳን አይቀር እስኪ ይህን ፎቶ ላሳይ ደግሞ። ይህን ታስታውሰዋለህ? አቀማመጥ አለ ስታይል። እስኪ አሁን ይሄ ወደ ሆሊውድ የሚያመራው ነው። በቃ መጣሁላችሁ፣ በቃ ሱፐርስታሩ እንደፈራችሁ መጣንባችሁ የሚል ይመስላል። የት ነው አሁን ይሄ? አይ ቲንክ ይሄ ጎንደር ከተማ ፎቶ ቤት የተነሳሁት ነው እና ስታውቃል ምል ከላይ ስታይሉ እንታይና ከታች ጫማው አካባቢ ያለው ጭቃ ይታያል። እንዳይወካሁት ነው የገባሁት። በቃ ዋናው ፎቶው ነው። የመጀመሪያ ግጥምህን ታስታውሳታለህ? ዘፈን ስትሰራ? ኧረ ትዝ አይለኝም። የመጀመሪያ ግጥም ምን መሰለህ? በሰው አልመካም እድሜ ለጉልበቴ፣ ሰርቼ እበላለሁ ቆራጥ ነው ሐመቴ። የመጀመሪያ ዘፈኑ ናት። ትዝ ይለኛል። የመጀመሪያ በሰው አልመካም እድሜ ለጉልበቴ፣ መልከስከስ አልወድም ቆራጥ ነው ሐሞቴ ነው። በሰው አልመካም እድሜ ለጉልበቴ፣ ሰርቼ እበላለሁ ቆራጥ ነው ሐሞቴ። ደረጀና ሐብቴ ሐሞቴ። እኔ በጣም የሚገርም ነው እንትኑ ትዝ ይለኛል። በጣም የሚገርም ነው። በድርጅት በኢህአፓ ለመታቀፍ በግል ተንቀሳቅሰ ነበር?
አዴ በጣም እንጂ በግል በግ አዎ ኢንዲፔንደንት ያባ እነሱ አያቁም እነሱ አያቁም ትላለ እንዴ የያፓ መሪዎች አሁንም ያሉ በህይወት መጀመሪያ ዋሽንግተን ዴር እዚህ አሉ አንድ ጓደኛዬ ሻለቃ ይባላል ብርሃኑ ዘለቀ ይባላል ይሄን ታሪክ ስለሚያውቅ ወስዶ ንገራቸው አለኝ እጄ ነገር ያኔ በዘመር ነው የምትመለምሉት ለምን ያልወሰዳችሁኝ አልኳቸው ሰዓቱ ያሱ የሚባለው ሞት ቀረልህ እንጂ ምን ታተርፍ ነበር አለ እንጂ ብዙ መከራላ አየህ እኔ ማላቀው ዘፈን የለም በኢትዮጵያ ውስጥ ምንም አይነት ዘፈን አንድ ቀን ቤት ውስጥ ወንድሞች ለካ ያፓ ሆነው መዝሙሩ ሲዘምሩት እኔም ማላቀው ከየት መጣ የመዝሙር እኔም ማላቀው ዘፈን ከየት መጣ ብዬ ስሰረስር የሆነ በድስትና በእንትን መሃል ዲሞክራሲ አምትል ወረቀት አየሁ እሷ ቀይ ነች ከላይ ያፓ ያቸንፋላል ከስር ደርግ ፋሽስት ነው የሚላል እነዚህ ሁለቱን ያስኳቸው ቤታችን 10 ሜትር አይሞላም ከትርት ቤቱ በሩ ላይ እጄ በቀይ ቀለም ሞላውት ነው ማለት ያፓ ያቸንፋል ደርግ ፋሽስት ነው ከዛ ጧት ደርግ ባንድ በኩል ያፓ ሊፈልግ ያፓ እኔም ማላቀት ያፓ ከየት መጣችሎ ሁለቱም ፈለጋለ እኔ የሚወስደኝ ሳጣ የቀባውበትን ብሩሽ ይዤ በሩ ላይ ቆምኳ እንዲወስደኝ ብዬ ሳንዱች ነው እንኳን እና እንዲህ ሁሉ ጥረን ሳይሳካቀር ቀሪ ህይወትን አንድ ዘፈን ብቻ እየዘፈንክ ወይም እያዳመጥክ ማሳለፍ አለብህ ብትባል በህይወቴ ሁሉ አዎ ሄ ዝም ብዬ ብታሰር ይሻለኛል እንዴ ስንት አለ ስንት ምርጥ ዘፈን እና እንዴት አድርጌ መርጠዋለሁ እኔ የሰጡኝንም ቢሆን ያላመጥኩ ኖራለሁ ምንም ምርጫ የለኝም ምጠላው ዘፈን የለም ምንም ዘፈን በጣም ነው የምወደው ለየት የሚያደርግህ ምናልባት የሆነ ጥሩ ነገር ከሰማህ ዝም አትልም አይደለም እንዴ እና ደውለህ ያስደነገጥከው ሰው አለ ዘፈን ሙዚቃ ለኔ ዝም ብሎ ለማጨረር የምትናገረው አይደለም ስሜቴን እንትን ካረገኝ ምንም አወቀኝ አላወቀኝ የለም ደውዬ አሁን እንትና እኔ ደውዬ አላልኩኝ አብርሃም ገብረመድን አልበም አወጣ እሺ ኦ ማይ ጋሽ ያ ዘፈን እኮ ያ አስሩ ዘፈን ልነግራል ስደውለት አላመነም ዋይ ታማይ በየነ ከልብ ነው ይላል ኧረ እኔ ከልቤ ነው እ አስሩን ዘፈን እኮ ምል በቃ እና እንደዚህ ነው ደውዬ እንትን እንላችሁ አንዳንዶቹ ይደነግጣሉ ኦፍ ኮርስ ቴሌቪዥን ላይ ማይቸ ቁጥር አፈላልግ ይደውላሉ ወይኔ ናምን ይሉኛል ፍራንክም ሊመስላችሁ ይችላል አዎ አንተ ደሞ ፍራንክ አስለምደሃል አዎ እንጂ እኔ በቃ እኔ ስሜቴን ካያዘኝ አልውልም አላድርም በዛሽ መጻፍም አንብቤ ስጨርስ መጻፉ ላይ የነበረው ባህሪ ሳይወጣ ነው የምደውለው በተለይ ሰዓቱን ትንካላለ በቃ እና ፈልጌ በቃ ይሄን መጻፉና ምብቤ ነው በርታ እንደዚህ ነው ምናምን እላለሁ በጣም ነው ደስ ይላል ልክ እንደ አብርሃም ገብረመድን ከደራሲ የደነገጠ ወይም ደግሞ እንዴት ደወለ ያለካል አረ እኔ ብዙ ናቸው ሙት በጣም አረ ራሳቸውን ብጠይቃቸው እንዴ እንደውም አንዳንዶች አሪፍ ዘፈና ወጣው እንዴት አልደወለም የሚሉኝም አሉ ተለምዶ ሙት ይማ ያሪፍነት ልክ ታማኝ ከደወለ አይ እኔ እንደሱ መለካቴ ሳይሆን ግን የምር ጥሩ ዘፈን ሳገኝ እንደዛ ነው ማረገው ምናልባት ስላንተ ለየት ያለ ነገር የሰማሁት ታማኝ በኮንኮርድ ፕሌን ከሄዱ ጥቂት ኢትዮጵያኖች ማለት አንዱ ነው ኮንኮርድ እኔ ደግሞ ሲጨፈርበት ነው የማውቀው እዚህ አዲስ አበባ ውስጥ ኮንኮርድ የሚባል ቦታ ለታቃል ኦ ክለቡ እኛ ምናቀው በክለቡ ነው እና በኮንኮርድ ሄጃለሁ አዎ ምን አንድ ሰሞን እንዲው መሬትም ሰማይም አልበቃኝ ብሎ ነበር እሺ ሌሎቹ አክተሮች እንደሚያረጉት አርገናል እና አሁን በእንትን በፕሮቶኮል አጥራር ሼክ መሐመድ አላሙዲ ይባላሉ እኔ መሐመድ ይሄ ነው ምለው በነገራችን ላይ ያን ጊዜ እንግዲህ መድረኩ አይበቃኝም ነበር እና ቅዳሜ ዋሽንግተን ኮንሰርት ነበረን እኔ ጥላሁን ፀሐዬ ነዋይ ሐሙስ ወደ ለንደን የነበር ነው ሐሙስ መሄድ ነበረብን ሐሙስ ማታ እንገባለን ምናምን እና ሐሙስ ግን ፓርቲ አደረግ ዝም ብለን ነው ጨዋታ እና ጠዋት ስነሳ ራሴን አመመኝ አልሄድም ብዬ ቀረሁ ኧረ ህዝብ ይጠብቃል ቅዳሜ እኮ ኧረ እኔ እንደዚህ ሆኜ 8 ሰዓት መብረር አልችልም አልኩ
በቃ በኮንኮርድ ሂድ ስንሳኖስ 3 ተኩል ቸገራለሁ አልኩ በቃ ለእናንተ ስል ነው 3 ተኩል ቆንጆ ያው ሲሄድ አሮ ነው 60 ሰው አይሞላም እኮ እንደዚህ ነው አውሮፕላኑ ከመሬት የተቀረጸ እርሳስ ይመስላል አዎ እንደዚህ ቆሞ ነው የገባ ነው ገብተን ማታ እንዳልኩ ፓርቲ ላይ ስለነበርኩ እንቅልፍ ያዘኝ ና ተኝቼ ትንሽ ደቂቃ አላ ስነቃ ካፒቴኑ ይጮሃል ምንም ቃሳት ይዙ ውጡ ውጡ ይላል ምንድነው ብዬ እንደዚህ በመስኮቱ ሳይ ዙሪያውን የሳት አደጋ ይረጫል እሺ ነዳጅ ሊክ አርጎ ውረዱ ይላል በቃ እየተንደፋደፍን ወረድን ወሰዱን የራሱ ላውንጅ አለ እዛ አስገቡን ስልክ ሰጡን የቢዝነስ ሰዎች የሚበሩበት ለኔ ማመተው ሰጠኝ አንስተው ኢትዮጵያ ደው የኢትዮጵያ ዘመድ ጋራል እነሱ ቢዝነስ ሰባ ምናምን ስላላቸው ካንስል አርጎት እንደምናምን ይላሉ ሰዓት ምናምን እኔ ደውዬ እንንተና እንደናቸው ላል ከዛ ሲጨርስ አልገባኝም እስካሁን ነው ማለት ጎን ያለችው ሴትዮ ጠየቀዋት ለምን እንደወረድነው ስላት እዚህ ፍላይት ላይ ነበር ካው አላየም ምንድነው ስላት አይ ነዳጅ ሊክ አርጎ ወረዱ ተብለን ነው አሁን ሌላ አውሮፕላን እየመጣ ነው ባይ ዘ ወይ ምንድነው የምትሰራው አለችኝ ኮሜዲያን ነኝ ስላት ኦ የትኛው ቻናል አለችኝ አንደኛ እንዴት አርጎ አፎርድ አረጋው ብላ ነው አየ እና እንዴት ከኛ ጋር እንዴት መጣ አይ ራሴ አርኩ ዝም ብዬ የት ሄዳ ትፈልጓለች ብዬ አላ ከፈረንሳይ ሌላ ኮንኮርድ መጥቶ በሶይን ስንገባ ሰርቲፊኬት ካፒቴኑ እየሰጠን እንኳን ደህና መጣችሁ ለተደረገው ይቅርታ ማለት ሰርቲፊኬት አለ ኮንኮርድ ነው ዋው ያሱን ተቀብያለሁ በሶስት ሰዓት ተኩል ደረሰን ኮንኮርድ አሁን እኮ በቃ ለታሪክ ተቀምጧል አሁን አይበርም ካሁን በኋላ መሐመድዬ ነው የምለው ሼክ መሐመድም ብለሃልና በወሬ ደረጃ ሰማለሁ ቤት ውስጥ ፎቶአቸዋል እንዴ ድሮ የማርክስ የሌኒን አልነበረም አንተ ግን አልደረስክም መሰለኝ እንኳን ሌኒን ራስ ያለው መሐመድ ወዳጄ ነው ጓደኛዬ ነው እንደ ታላቅ ወንድም አባትም ወንድምም ሁሉም እኔም ጓደኛው ወንድሙ ምናምን ሶ እንዳለን እንጂ በጣም አብረንም ደብ አረ ብዙ ነገር አሳልፈናል ይሄን ፎቶ ላሳይህ እስኪ ወደኋላ ደግሞ ልበልስ ወደፊት ወደኋላ ነው እንዴ ይቻላል በዚህ ውስጥ ታማኝ ይታየኛልና አዎ ይኸውልህ አረጋኸኝ ምን ይልላል እዚህ ውስጥ ለምን አለ አረጋኸኝ ኤፍሬም ታምሩ ቁጭ ብሎ አዎ ኤፍሬም ቁጭ ብሏል እኔ በዚህ በኩል ያለሁት ነኝ ሌሞን ፎንዳቼ መንገሻ ገላው ጆቫኒ ሪኮ ኤልያስ በቀለ አለማየሁ ሸቴ ለምንና አረጋኸኝ ይሄ ጋምቤላ ሄደን ነው ተማሪዎች ሰፈራ ለሄዱ ሰዎች ቤት ሊሰሩ ሄደው የዚህ ታሪክ ደግሞ ትንሽ እንዳላረዝምብህ ሻምበል ለገሳስፋው ሄዶ ተማሪውን ያነጋግራሉ እሺ ያለባችሁ ችግር ምናምን ብለው ያው ግዚያዊ ችግራቸው እንዲፈታ ምናምን ትዛዝ መመሪያ ይሰጣሉ እና የቀረ ነገር አለ ወይ ሲሉ ሮሃ ለሰው ተማሪው ሲል የሆነውን ነገር ተነጋግረን አይደለም እንዴ ይላሉ ሮሃ ሲባል ውሃ ያሉ መስሏቸው አይጌታዬ ሮሃ ነው ውሃ አይደለም ይሏቸዋል ምንም እንደሆነ አላወቅ ባስቸኳይ የሚፈልጉት ይፈጸምላቸው ላዘዙ ማታውኑ በየቤታችን ተጠርተን ነገ ጋምቤላ እንድትሄዱ ተባል ከሮሃ ጋር ተያይዘን በሄሊኮፕተር ጋምቤላ ማለት በህዝብ ጥያቄ አዎ በተማሪው ጥያቄ አዎ ከዛ ለምታስ ስንሄድ ቤት የለም ምን የለም ተማሪው እንትን ድንቅ ምንድነው በእንጨት ጣ የጎጆ ነገር ሰርቶ እዛ ሰጡን እዛ ነው ምንተኛው እግርህም አረቂ ተቀባለህ እንትን ቢምቢው ምኑ በጣም ይባብ እንትን ይላልና ለመተኛት ለመኖር ሁሉ አስቸጋሪ ነበር እንደውም የቢምቢን ያንዳንድ ነገሮችን ነገር ካነሳ ታማኝ በጣም የሚጠላው እንሰሳ አለ እሱን ለመለመድ እንደውም ሳይካትሪስት ሁሉ አናግሯል እውነት ውሸት አሁንም እኔ አልጠራውም ግን አልወደውም ነበር እና ይሄን የሚያውቁ ልጆች ልጆኛ ጀምሮ ነው በጣም ነው የምጠላው ወይ እንደ ሌላው አውሬ ቆሞ መጥቶ ነው ዌዲንግ አውሬህም ምናምን አትታገለው አካሄድ ሁሉ ማያምር በጣም ነው የምጠላውና ስቴጅ ላይ እየሰራው ይጠሩታል ዘልዬ ነው የሚሄደው በቃ ስቴጁን ለቅቄ እና በጣም በጠራው ዘልዬ አሁንማ ተለማምጃለሁ እባብ አዎ እና አንድ ጊዜ አዋሳ ለስራ ሄደን ፀሐይ ነዋይ ፀሐይና ኤልያስ ሆነው ነዋይ ገሎ ከባህር ይዞ መጥቶ እኔ ሳላቅ ነው የኔ ሩም በሩ ላይ
ጠቅሎ አስቀምጦታ ልከፍት እንዲሄድ ዛቁጭ ነው በቃ ምል አሯሯጥኳቸው እስከ መጨረሻው ባገኛቸው ኖሮ ገላቸው ነበር ይምሬ ነው ምል የወረወርኩ ድንጋይ ምናምን በኋላ አሜሪካ ከሄድኩ በኋላ እስከመቼ ነው እንዲህ ሰው እያሳቀቀኝ የምኖረው ብዬ ዲስከቨሪ ቻናል የሚባል አለ እሱ ጋር እንደዚህ እንትን እያያዝኩ እየጮኩም እያላበኝም ማየት ለመድኩ ግን ስቲል አልወደውም። እስኪ በቪዲዮ ደግሞ ላንተ በጣም ከአትሌቲክስ ማን ነው ላንተ ጀግና? አዎ አምሌ በየዘመኑ የሚፈጥሩልን ነገር አለ። የተለየ አርግ የማያቸው ሰዎች ግን አሉ። ሁሉም ጀግኖች ናቸው። በተለይ ስደተኛ ሆነ ስትኖር ምልክቶች ናቸው እነሱ። እና ኃይሌ ገብረስላሴ በስፔን ኦሎምፒክ፣ በአውስትራሊያ፣ በግሪክ በምንም ያን ጊዜ ይሄ ኢትዮጵያዊነት መንፈስ ምናምን የምታገኘው አትሌቶቹ ላይ ነው። ሄደው በአለም ፊት ሮጠው በቃ ሰንደቅ ዓላማውን ይዘው ሲሮጡ እንደጉድ ነው የሚያደርገኝ። እና አሁን ኃይሌ የአትላንታ ኦሎምፒክ ጊዜ ሜዳ ውስጥ ገብቼ ነው ያየሁት። እዛው ሜዳው ተሰልፍስበን ገብተን የመጨረሻውን ዙር በቃ መከራውን አይቶ ሲጨርስ በቃ ጫማውን አውልቆ እግሩ እየደማ ይዞ ሲሄድ አብዳለሁ እኔ በቃ ኃይሌ ያ ግን ያው መቅረብ አትችልም። እንዲህ ባጥሩ መሃል ነው ያለፈው። ሁልጊዜ ግን ምን እላለሁ አንድ ቀን ባገኘው ኃይሌ እንል ነበረ እና በአጋጣሚ 2005 እኔ ዲቪዲ አውጥቼ ነበር አይተው እንደሆነ አላውቅም። የኢንተርቪው ምታደርጉት እሱን ያወጣው ጊዜ ነው እና ትንሽ ዝና ቢጤ መጥቶ ምናምን አትላንታ የኢትዮጵያ ኳስ ጨዋታ ነበር የኢትዮጵያኖች ስፖርት ውድድር ኃይሌ ይመጣል አሉ። ሲመጣ ጥሩኛል እና ያን ጊዜ ምን በሾፌር ምናምን ሄድኩት መጣል ሲሉኝ ስፖርቶንሽ የሚያርፉበት ሆቴል ነው ሄድኩ ስለ ቆሟል በር ላይ ሮጬ እጄ እግሩ ስር ወድቄ እግሩን ሳምኩት። ያ እግር በዛ ዘመን ለኔ በቃ ትልቅ ግምት አለኝ። በቃ ኢትዮጵያን ይዟት የሚሮጥ ነበር የሚመስለኝ እና ሰንደቅ ዓላማዋን ሲያሰቅል ምናምን የሚሰማኝ ስሜት ከምነግር በላይ ነው እና ሄጄ እግሩ ስር ወደ ኳነሳኝ ምናምን እኔ በጣም ደስ አለኝ። ግን ኦፍኮርስ ማታ ደግሞ የእኔ ሾው ነበር። ማን እንዳመጣው ሳላቅ አዳራሹ እንደው ያዳራሹ ነገር ካነሳ በዛ አዳራሽ ላይ ተገኝቶ ያደረገው ንግግር ደርሶኛል። ልጋብዝህ እንዴ? ዴ አርገው ነው ኃይሌ በንግግር ታማኝ። እንግዲህ እኔ በጣም ረጅም ጊዜ ነው የማውቀው። የመድረክ መሪነቱ በጣም እኔንም በጣም እንትን ይለኛል። ምክንያቱም እሱ መድረክ እንትን ላይ ይፈጥናል። እውነት ነው፣ በጣም ነው የሚፈጥን። እንደውም ታማኝ እንደው ለጥቂት ነው ወደዚህ ወደ መድረክ አስተዋቂነት የገባው እንጂ ሩጫ ላይ በጣም ያዋጣው ነው። ያኔ ነው ማለት ቦታው ላይ ተገኝቶ? አዎ፣ አዳራሽ ውስጥ ያላቅም ነበር ለካ ጋብዘውታል እና ስቴጅ ላይ መጣ። በጣም ደስ አለኝ። እና ምን መሰለ አሁን ከኃይሌ ላይ ሆነ ከኔ ላይ የማትወስዳቸው ነገሮች አሉ። ማንም ላይ ኃይሌ በዛ በተሰለፈበት ጦር ሜዳ ስንት ያስለቀሰን፣ ስንት ያሸነፈ፣ ስንት የሱን እያልን አነባን እና በኦፒኒኑ በተናገረው ምናምን ላትስማማ ትችላል ጀግናነቱን ግን አትነጥቀውም። እና ሁልጊዜም ጀግናዬ ነው ማለቴ ነው። በሌላ ነገር ብንስማማ እሱ ቦታ የለውም። ኢትዮጵያን ወክሎ ባረጋቸው ነገሮች ግን ዛሬም ጀግናዬ ነው። የማትደራደርበት ነገር የኢትዮጵያ ጉዳይ ነው። በኢትዮጵያ ጉዳይ ድርድር የለም። ምንም እንትና ኮሎኔል መንግስቱን አስመሰልከኝ። የለም ልበል ስልበል የለም። በኢትዮጵያ ጉዳይ ድርድር የለም። የምደግፈው ቡድን የኢትዮጵያ ብሔራዊ ቡድን ነው። አዎ። ከክለብ ግን ቅዱስ ጊዮርጊስ ሲባል ሰምቻለሁ። ልክ ነው። አንተም ኳስ ትሞክር ነበር? አይ ሰይፌ፣ ጥሩ መታሃል። አደባባይ ላይ ከመዋሽ እውነቱ ልናገር፣ እኔ የሚገርም በጣም ከልጅነት እንትን ወደ ሙዚቃው ነው ህይወቴ የሚያደላው ማለት ተሰጦዬ ሆኜ ለምኜ ሞክሬ ደክም ያልተሳካልኝ ኳስ ነው እና ወንድሞቼም እህቶቼም ስፖርት ውስጥ በጣም ጎበዞች ናቸው። እኔ ግን አልተሳካልኝም። ግን አባቴ ለሰፈር እንኳን ቲም ዩኒፎርም ይገዛል፣ ኳስ ይገዛል። ስለዚህ መሰለፊያው አንዱ ድሌ ወይ ዩኒፎርሙን ይዤ አልሰጥም እላለሁ፣ ወይ ኳሱን ይዤ አልሰጥም እላለሁ፣ በግድ እገባለሁ። እንዲህ እያልኩ ነው የኖርኩት። ሁሌ ግን አእምሮዬ ውስጥ መቼ ነው በቃ ህዝቡ እያለ ይዤ ሳልፍ ምናምን አስባለሁ በአእምሮዬ፣ በተግባር የለም። እንዲህ እያልኩ ለዘመናት ሳለቅስ ኖርኩ። አንድ ቀን ተሳካ። ግን የተሳካው ቪዲዮ ደርሶኛልና እኔ ጎልህ አይደለም የገረመኝ
ዳንሱ አሃ እንትና ምንድነው እሺ አገባ አ የተገጫጨ ኳስ ነው የተገጫጨ አይደለም እንዴ ይሁን አቆይ ይሄን ታይና እሺ ወዶን አጉዳጅ ነው መለሳ እንዴ ራሴን ያገባሁት ነው የምትለው እንዴ ሰይፉ ከፈለክ በስሎ ሞሽን እንደገና ይታይ ኤክስፐርቶች አመተ ማስሞከር ትችላለህ ሁለተኛ ደግሞ አለ ይሄ በግልጽ ካልታየ ይሄምን ሁለተኛውን ተመልሰ ማየት ትችላለህ እንዴት ይሁን እንዴት አድርጌ ከኋላ እንደምመጣ ይሁን በረኛውን ጠራሁት መጀመሪያ ከዛ ይሄን ማን ያገባ እኔ ያሳቀኝ ይሄ ሌላ አይደለም ይሄ አይ እና መሰለ ሮጀር ሚላ ሮጀር ሚላ ከኔ ወሰደው ይመስለኛል ይሁን የሱ ነው መስገብለት እኔ ግን ስመኝ ኖርኩት ነው ይሁን ይሄ በቃ ሚላው ድምጽ እና አግብቼ ምናምን ይሄ የልጅነት ልመን አለ እንደነ ይሄ ቡድን አቋቁመን እየተጫወትን እኔ አሰልጣኝ ነኝ እሺ ከዛ ምን መመራት ተጀመረና ይሄን ዛሬ ካልተጠቀምኩዬ አወላልቄ ገባው ሁለት ጎል አግብቼ ወጣው ከዛን ቀን በኋላ ያጫማም ያ ዩኒፎርም ተሰቀለ በቃ አለ ጎል አግብቶ ከዚህ በኋላ አዎ ከዚህ በኋላ ይመዋረድ ለምሳሌ ለክሄን አውቀህ አሃ በጣም አቅምን ማውቅ ጥሩ ነው አዎ ለምሳሌ እኔ ለህዳሴ ዋንጫ ተጫውቻለሁ መላጣው ሊሲ አለ ቪዲዮ አለ ቪዲዮ አለ አዎ ይሄው ማለፋለ ብሎ የአርቲስቶች ቡድኖች እንደገና አታለው ለማለፍ ጥረት አደረጉ የመጀመሪያው ጎል ሰይፉ ፋንታውን የመጀመሪያው ጎል አግብቷል እና እሱን ዳይነቱ ለዚህ አዎ እንግዲህ የማን ጎል ጥሩ ነው የሚለው በነጋችን ላይ አጥቂ አሪፍ አጥቂ ብቻ ሳትሆን አሁን እንደው ያበሻ ራፕ ወይም ደሞ እንደው በአገር ውስጥ ቋንቋ የራፕ ስልቶች ከመሞከራቸው በፊት ታማኝ ራፐር ነበር እነቱ ሸት እኛ ያልሞከረው ነገር አለ ብለን ማሞከረናል በዘመናችን አሁን ለምሳሌ አንዱ ኦፊሻሊ በደንብ ተቀርጾ የተቀመጠ ልንገር የጥላውን ስራዎች ሲሰሩ የፕሮጀክቱ ኃላፊ ነኝ ማለት ዜማዎቹ ተመርጠው ተጠንተው ተቀርጸው ለገበያ እስኪቀርቡ ድረስ እና አንደኛው ላይ አንድ ዘፈን አለ በጣም ደስ ይለኝ ቤታችን አይፈርስም የሚል በጣም ረጅም እድሜ ያለው ዘፈን ነውና እሱ እዛ ውስጥ እንዲካተት ተደረገ ሰው እዛ ሲካተት ለምን በኢትዮጵያን የሚወክል ነው የሚመስለው ግጥሞቹን ስትሰማና ዓለም ፀሐይ እንድታስተካክለው ተሰጣትና እዛ ውስጥ ለራፕ የሚሆን ለኔ ተመርጦ ጻፈችልኝ አስነካውታ ገብች ብዙ ጊዜ ራፕ አሁን ጥሩ ነገር አይሰበክም ነበር ለምን ራፐር እንኳን ብትሆን ስለ ኢትዮጵያ ነው አዎ ደ ለምን ደ እና በአጋጣሚ ደግሞ መሰለ አሁን አዬ አሁን አንተ መጥቀስ አትችልም ያው ያ ከጥላውን ጋር ፊቸሪንግ ሰርቻለሁ ምናምን ትላለህ እና ከጥላውን ጋር ፊቸሪንግ አዎ ምለ ኮንሰርት ምናምን ሰርተናል ግን ይሄ ተለየ ፊቸሪንግ አሁን ህዝቡ ሁሉ ልጅ ሚካኤል ይያለ ነው ልጅ ታማኝ ቀደም ብሎ ራፐር ነበር ይያልከኝ ነው ያ እስኪ የታማኝ የራፕ እስኪ ጉጃችን አይፈርስም ሚገርም ምን በየድሜው በየዘመኑ ሚሸመቀቅ ነገር አለ አሁን ይሄ ልብስ ራሴ መርጬ ፈረንጅ ለክቶይ ነው የተሰራው አሁን ግን ሳይው በቃ መገባበር ነው የሚጠፋው የትኛው ስፔስ ለመሄድ ነበር እንዴ ለበስከው ይልኛል እንግዲህ ታይዛርሚ ፋሽን አው ሱ ያየነው ሁሉ ነው የሚያምረን ያኔ በጊዜው እኮ አሪፍ ነበር በጊዜው ነው አሁን ደሙ ሲሆን እንደውም አንድ ጓደኛ ያለ ምን ይላል ልብሶችን እንደው የዛ ዘመን ህዝብ ያሳዝናል አይኑን አቃጥለ ጨረስከው ይለኛል ልብሶች ለየት ያሉ ናቸው ያንተን የራፕ ስልት ያየው ስለ ልጆች እንድታወራይ ነው ኦኬ አለምሳሌ በዚህ ፎቶ ላይ ሶስት ወንዶች ልጆች አሉ ሶስት ወንዶች ልጆች አሉ አው
በቃሉ ታማኝ ሐዋርያ ታማኝና ፍሬዘር ታማኝ ይባላሉ። እንግዲህ ያው እናታቸውንም ታቃታለ ፋንትሽ ብዙ ማስተዋቀስ ነው። አዎ እንግዲህ የብዙ ሰው ጥያቄ ወደናንተ ሙያ ምናምን ይላል ብዙ ሰው። አዎ ሶስቱም የራሳቸው ስሜት አላቸው ሙዚቃም ላይ። አሁን ሁለተኛው ልጄ ቪዲዮ ለቋል አለቀቀም ይላሉ ትምህርት ቤት ውስጥ። ምክንያቱም ዩቲዩብ ላይ ደንሶ በጣም ይደንሳል ጎበዝ ነው ዳንስ። ዋው እና እንደውም ትልቁ አይችልም ብለ ነበር ምናሰው ባላሰብኩት ቀን እሱ ደግሞ የግራጁዌሽን ሁለት የኢትዮጵያ እና የኤርትራ ኮሚኒቲ አንድ ላይ ሆነው ኮንሰርት ይሰጡ ነበርና እዛ ላይ ሳይ ራሴ ገረመኝ። አንተ ራስህ ሰርፕራይዝ ሆንክ? አላቅም እኔ እንደዚህ እንዴ እኔ አሁን እኔ ከወጣ በኋላ ነው ይሄ ስክስታ የመጣው። አረጋውስ አረረ ሶራ አሶራ እስኪ የግራጁዌሽኑ ጊዜ መስለኝ በጣም እንዴ ተስፋ ብቻ ሳይሆን በጣም ማረም ይገርም ነው። ሁለቱ ሶስቱም አክቹአሊ በየትምህርት ቤታቸው እንደዚህ ያደርጋሉ። ብዙ ጊዜ ግን አንተ የሆኑ ነገሮች ሲፈጠሩ ገንዘብ ማሰባሰቡ ላይ አክቲቪስትነቱ ስራ ላይ ሰልፉ ላይ የሆኑ ነገር ካለ ከፊት አለ ለልጆች በቂ ጊዜ ሰጥቻቸዋለሁ ብለ ታስባለህ? በህይወቴ ውስጥ መጸጸት አለብኝ ወይ ነው መጸጸት የለብኝም ሚል እንትን አለኝ ሁሉ ጊዜ በጣም በድያቸዋለሁ። በጣም ከምን አንፃር አይ አሁን ኢትዮጵያም ተቀይሯል እንኳን አሜሪካ ልጆች በቂ ጊዜ ይፈልጋሉ ካንተ ጋር የሚያጠፉት ከትብርት ቤት ወጥተው ሆምወርክ መስራት አክቲቪቲ ያለ ስፖርት ይሄዳሉ ዋና ይሄዳሉ ግዴታ ነው። ይሄ በአማራጭ ዛሬ ይሄዱ ቅሩ ምትላቸው አይደለም ይሄን አድርገላቸው አላቅ ምን የለውም ሁሉ ጊዜ የለውም። እንደውም አንድ ሁለት ቦታ ላይ በተለያየ ጊዜ ሁለቱ ልጆች ለምን ብለው ጠይቀውኛል ወርዝ ያረጋሉ የምታረጋው ነገር ከኛ ህይወት ጋር ብሎ ትንሽ ሆኖ እንደዛ ብሎ ጠይቆኛል። እና እኔ አምኜ ነው ማረጋው እነሱ አያቆትም ወላፊት ሊያቆት ይችላሉ ያረኩበት ምክንያት ጥያቸው ነው መዞሩ። እና እንደ አባት ማድረግ ያለብኝም በጊዜው አላረኩም በድያቸው አለው በያስባለው ግን ያን ሁኔ በጣም ሊጸጽተኝ ሞክሮ እዚህ ስመጣ ህዝቡ የሰጠኝ ነገር በቃ እሱን አሳያቸዋለሁ በቃ ይሄ ነው በቃ ለዚህ ይሄ ነው ዋጋውና ሶሪ በቃ አሁን ለመካስ ሞክራለሁ። በጊዜው ግን በእውነት ትልቅ በደል በድያለሁ። እንደም ካገኘው አይቀር በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አሜሪካንን ሲጎበኙ ታማኝን ስልካን ሳበሉት ለምንድን ነው የጠቅላይ ሚኒስትሩ ስልክ ያላነሳው ምን ተፈጥሮ ነው? ሳይፈሻ አሪፍ ጥያቄ ነው ያመጣው። ለምን መሰለ ሁለት ጎራነን የኢትዮጵያ መንግስትና ውጭ የምንኖረው እንደ ጠላት ነው የምንተያየው ነበርን ምንም ጥያቄ የለውም። መንግስት አሁን በዛን ጊዜ እኔ ለምሳሌ በዘር ማጥፋት ተከስሻለሁ በአገር ክደት በመማና ያው ምለ ቤተሰብና ታይም በእኔ ምክንያት ቤተሰቦች ተሰቃይተዋል እኔንም ያቁ ብዙ ይሄ ፈልጌ ስለገባሁበት ለምን እንዲሆን ኩናምን አለልም። በዚህ ማል እኛ ውጭ ሆነን ኢትዮጵያ ያለውን ነገር ስናይ ሁሌ ያመናል በቃ ለምንድን ነው ኢትዮጵያ ህዝብ እንደ ኬንያ ህዝብ የማይሆነው እንደ አሜሪካ አይደለም እንመኝለት እንደ ኬንያ ህዝብ የሚፈልገውን መርጦ የማይሰማው የሚፈልገውን ሬዲዮ የሚፈልገውን ቴሌቪዥን የማይሚል ምን እንደዛ አይነት ልሃለንና በመሃል ላይ ዶክተር አብይ መጡ እና ፓርላማ ንግግር አደረጉ። የሚያስደነግጥ ነው ኢትዮጵያን የገለጹበት መንፈስ ያን እንደዚህ ተፋጠን ባለንበት ሰዓት ነው ይሄ ነገር የሆነው እና ደስ አለኝ እሳቸው እንደዛ ማድረግ ምናምን። ግን የራሴም ጥያቄዎች ነበሩኝ በኋላ እዛም የተሰራ ቁማር ነበረ ታማኝ ወደዚህ መድረክ ቢመጣ ምናምን ብለው እኔን የማግለል ስራም ነበር እሱ ችግር አልነበረም። ሶ እኔም የተረጋጋ ነገር ሳይመጣ እሳቸው ጋር ምን ላረጋነሳለው ብዬ ዝም ብዬ ተቀምጫለሁ። ወጥተው በቴሌቪዥን እስኪ ምናልባት እንዲህ ነው ያሉት እሳቸው ታማኝን መቀየሜ ንገረው ምክንያቱም ላገኘው በጣም ብዙ ጊዜ ደውዬ ዘክቶኛልና አትኩራ ጎንደሬ መሆኑን አቃለሁ ግን አትኩራ
እንደ መኩራቱ ከእንግዲህ አንዳንድ እሳቸው ምለውታል ጎንደሬነት ብለዋልና አይ ከዛ አንጻር አይደለም ብጅታ ነበር እና የሚገርም ይሄን ከተናገሩ በኋላ ማታ ስልኬ አንሳ እንጂ ወረደብኝ ሰው አንተ እድሜህን ሙሉ ስትቃወም ልትኖር ነው እንጀራ አረከው እንዴ አንተ ከዚህ በላይ ምን ያርጉ የስድብ ማአት ያምኮ አብረኝ 20 ምናምን አመት ይታገመው ሁሉ ሰው አገንስት ነው ያሁን መሰለ እኔን ሳያዳምጥ በማግስቱ ኮንቬንሽን ሴንተር ነበር ለሂድ አልሂድ ሌሊቱን ቁጭ የኔ ያደርኩት እልህ ይዞኛል እንዴ ምለ ዶክተር አቢ ገና መምጣታቸው ነው እኔ አብራቸው ኖሮ እኔ እንዲቀጠቅጡኛል በዛ መንፈስ ነው የሄድኩት ኮንቬንሽን እሺ እና ያው ታማኝ አይኑር የሚሉትንም አያቸዋለሁ ወሮ ወሮ ሲሉ ከዛ አዳራሽ ውስጥ ጮት ጀመረ ታማኝ ታማኝ ምጣ ምናምን ያለ ሰው ይጮህ እኔ ደግሞ አፈርኩ ለምን እኚህ ሰው የእንግዳ ናቸው አሁን ማስተናገድ ሲገባ እንደዛ ያስፈልግም ብዬ እሺ ሰውን ላረጋጋው ብዬ መልክት ብልክ ኤምባሲ ማን አምባሳደሩ ምንም አልፈለጉ ብድግ ብዬ ሄጄ ህዝቡን አለው ተረጋጉ ስል ዝም አለ ሰው እሳቸው ይሄን ይሁ አላቅም ግንቡን ለማፍረስ ታማኝ ወደ መድረክ ይምጣና እኔና እሱ ስንተቃቀፍ ምናምን አሉ አሁን ባምሬ ውስጥ ብዙ ነገር እየተሽከረከረ ሄጄ እግራቸው ስር ወደቁ ስለዚህ ያለፈው ነገር መጣብኝ ብዙ ነገር አንደኛ የእውነት ነው ምልህ ኢትዮጵያን እየመሩ ኢትዮጵያ ማለት የሚጸየፉ ሰዎች በነበሩበት መድረክ እንዲህ ብሎ የሚጠራ መሪ ሲመጣ እኔ አንደኛ ክብርም ራስን መጠበቅ ምንም ከኢትዮጵያ በታች ነው አሁን ከልቤ ነው የምነግር እኔ የማንም ጫማ ስር አልወድቅም ነገር ያለው ኃይሌ እግር ስር ወድቅ ያለው አዎ ብዙ ቦታ ወድቅ ያለው አሉት ቦታዎች ኢትዮጵያ ከሆነ ራቁት ክንሩጥ ባልሮጣለሁ የኔ ክብር ቦታ የለውም ለኢትዮጵያ ከሆነ አሁንም በዛ ጊዜ በዛ መንፈስ ኢትዮጵያውያን በነበርንበት አስተሳሰብ ውስጥ ሆነን ዶክተር አብይ ያን ሲል የተሰማኝ ስሜት ዛሬም አለ ሪግሬት ማላረገው ደስ ብሎኛ ያደረኩት እና ያን በማረግ አሁን ምሉ አሉ አይደለ አንተ ጫማላሽ ምናምን አረተው በራሴ ከንፈር ነው ላስኩት በእናንተ ብስም ኖሮ ምን ልትሆኑ ነው ያልኩ ነውና ፈልገን ያረኩት ምንም አይቆጨኝ እንደ ነገሮችን ማርገው ስለ ኢትዮጵያ ክብር ስል ነው የኔ ክብር ከኢትዮጵያ በታች ነው አየው በግል የሚፈልግ ይምጣና ይሞክር አልስም አያያያ አልስም ለሰላምታ በጣም ጽዩፍ ነኝ እንኳን እግር ስር ለወድቅ የሚያቆኝን መጠየቅ ነው በፍጹም ኢትዮጵያ ከሆነ ግን ያ ሁሉ አይኖርም ይሄ እምነቴ እንደው መቼ ሞት አይቀርም ታማኝ ዝም ብለህ እንደው ስለሞት ስታስብ ይሄንን ሳላይ አትግድልኝ የምትለው አሀ መጀመሪያ ሰይፉ አካንተ በፊት እንዳይሆን ፈልጋለሁ ሞቴ ምክንያቱም አዲስ እንግዳ ባገኘ ቁጥር አታስተውልኝ ስለዚህ አንተ ከሄድክ በኋላ ቢሆን ደስ ይለኝ ግን ትልቁ ነገር እንዳልከው ነው በተለያየ ምክንያት ምናከብራቸው ምንወዳቸው ብዙ ሰዎች ሞተዋል አልፈዋልና ሚቆጩኝ አሉ አሁን የኢትዮጵያን ነገር ሳይው የሞቱና በእነሱ በጣም አዝናለሁ ግን እኔ የምመኘው ሳልሞት ማየት መፈልገው ይሄን መጠቋቋም አቁመን እንደዚህ ጋ ምን ተሳሰብበት እንደገና አሁን ልክ እንደ ነገር ሲፈጠር እኔን አይመለከትም ብሎ የሚቆመው መንፈስ ይሄ በዘር ምን ተራራው ምናምን ቀርቶ ኢትዮጵያ እንደ ኢትዮጵያ ልክ የኢትዮጵያ ብሔራዊ ቡድን ሲጫወት ሁላችን በዚህ መንፈስ ነው አረም እናዩ ጫዋታው እንዲህ ብለን ይሄን ስሜት እንደገና ተመልሶ እንደ ቤተሰብ እንደ አገር ልጅ እንደ አንድ ዜጋ ምን ታይበት ቀን መቶ ሳላይ ባልሞት ደስ ይለኛል በቃ እሱ ነው የሚያስፈልገው እንግዲህ የትስታ ደግሞ ትንሽ ጥያቄዎችን እስኪ ላቀርብልህ ከሮሃ ባንድ ጋር እንግዲህ ከጋምቤላው በኋላ መሰለኝ ኦ ይሄ አሁን ለምሳሌ ይወል ይሄ አሁን ይሄ መተከል ሄደን ስንመለስ ጭሳባይ ላይ ተነሳ ነው እዚህ ውስጥ ጆቫኒ በግራ በኩል ወደቀኝ ሰላም ስምኦን ዳዊት ፍሩ እኔ እና የቡድን መሪው ከመንግስት የተመደበ ነው ጓድ ማንጉዳ ይባል ነበር እኔ ለነሱ ኮምሬድ ሁዝ ቢዝነስ ለው ነበር ተርጉሚው እንደ መጻፍ ማንጉዳ የሚለውን ሁዝ ቢዝነስ ቢዝነስ እና እንደዚህ ነበር ነው እንግዲህ እድሜያችን ነው እንደገና አሜሪካን ሀገር ተገናኝተን ነበር ይሄውል አሁን እዚህ
አሁን እዚህ ላይ ምን እንመስላለን? አሁን ያን ማሙድና ነኝ አሁን ተቀራርባችኋል? መቀራረብ ነው እንዴ? አሁን ኩር ዘበኛ ለጃልሞይ ልደት አብረን የዘፈናን መስልኝ ግን ማይቀየር ከዚህ ውስጥ ሰላም ነው። በዚህ በኩል ሰላም ሲዩ አው ሰላም እንዴት እንደዚህ ነው ይጣራል? እንደው ምን መጠናት አለበት ግን የአርቲስትነቱ ይሄ መድረክ የምትመራው ህይወት ይናፍቃል እንዴ? ዲሳይፉ እኔ አሁን አንዳንዴ ፕሮግራም ነው ያለው አንተ ወይ መታደልላለሁ እንደፈልክ ትሆናለህ። እኔ ወይ ሰርጌጄ ምናምን አርቲስትና አክቲቪስት ሚል እንትና አለ ማረግ ሰጠው ያ አይድሮ ይመጣ ሀ ተው እኔ ኖር አይደለም እንዴ ደኛ በዛ ጓድ ምናምን ልሰውዬ እንዲህ እንዲህ ትላለህ። ድሮ ሚኒስትር የነበርኩ ያደርጉኛል። ድሮ እኮ እንደዚህ ልብሴን ጥዬ ማብድ ሰው ነው የነበርኩ። በጣም ነው እንጂ የሚናፍቀኝ። አሁን ቢመች ራሱ እንዲህ ብትል እንዴ ሰይፍሻ እስቲ ሙዚቃ ከፈል። ድሮውን መድረክ ስትመራ መጀመሪያ የምትለውን ታስታውሰዋል? ምን አይ ተቀርጾም የሚቀሩ አሉ፣ ግን እንደየስ ሁኔታው እንደየጊዜው የተለያዩ ናቸው። ለምሳሌ ኢትዮጵያ ብሔራዊ ቲያትር ህዝበት ተሰበሰበበት የዘመን መለወጫ ፕሮግራም ሊሆን ይችላል። በሐሳብ ልውሰድህ እስኪ። ንጻህ አሁን ያበሽቁኛል በጆሮ የመተውና ሰማም እንደፊ አልቀልጠፍ በትዮታ ኮስተር እንደ ስፕራይት ለጠጥ እንደ ፋንታ እጥፍ እንደ ስፕሪንግ እጥፍ እንደ ኩታ ላጥላጥ በሹካ እንደ ትኩስ ፓስታ ምናምን ትልን ምን ዋጋ ነው እንዴ? አሁን ፓስታ ያጥራ የ እንደውም የመድረክ ነገር ሲነሳ እስኪ ይሄን ቪዲዮ ልጋብዝ። ኦሪጂናሉን ዳንስ በደንብ እንድትለዩ የደቡብ ኢትዮጵያን ወላይታን እዩ። አንደኛው ሲነሳ አንደኛው ይወድቃል። ግን እንደነደለ ማይክል ይጫወታል፣ ማይክል ይደንሳል። በእርግጥ ማይክል ጃክሰን አሜሪካዊ ነው። ዳንሱን ግን ካየነው ጥሩ ጎንደሬ ነው። የት ነው ይሄ? ምን የት ምን ቦታ ይታወቃል? ምኑ ይታወቃል? ጥልዬና እኔ ምን ያላረግ ነው ምን ያልሄድንበት ቦታ አለ ብለ ነው። ሰርግ እንደገናው ማድረግ ቢኖርብ ሚዜዎች ምረጥ ብለ አሁን ከባድ ነው። ዝም ብለ አኒቨርሰሪውን ላርግና አንተ ስፖንሰር ፈልግ እኔ ሚዜ ልፈልግ። በጣም የተወራለት ሰርግ ነበር። ጥሩ ነበር፣ ጥሩ ነበር። በጣም ለመሰለ እንግዲህ አሁን የኔ ህይወት ከጥበብ ሰዎች ጋር አብሬ ስለኖርክ እንደ ጓደኛም እንደ ሙያ ባልደረባም በብዙ መልኩ በጣም ቅርብ ነኝ ለሁሉም። እንግዲህ ያ ሲደረግ ሁሉም የሙዚቀኛ ምናምን መጣ። የሚሆነው ግን 6-7 ሙዚቀኛ ነው የምታደርገው፣ ዘፋኝም የተወሰነ ነው መሆን ያለበት። በዛ ምክንያት የተወሰነው ምክንያቱም ጥላሁን ያው እንደ ልጁ ነው የሚያየኝ። እሱ ወሳኙን ዳንስ እሱ እንዴ ነው። ሚስቴን የጠበስኳት የቴዲ ታደሰ ዘፈን የወጣ ሰሞን ነው። የትኛው እየቆረቆረኝ የሚለው እዛ አልበም የወጣ ጊዜ ነው። እና እኔ አዋሳ ለስራ ሄጄ እሷም ቤቷ ሆና ሳናስበው ሁለታችንም ያን ዘፈን እንሰማ ነበረ። ስለዚህ ቴዲ የመጀመሪያውን ዘፈን እንዲዘፍን ሆነ። ኤፍሬም ደግሞ አለውለታ ነው። አዎ እየቆረቆረኝ ባይል አትገናኝ። ለወሬ ጥሩ ነው መሰለኝ እየቆረቆረኝ ከወዴ ሳውጣሽ የሚለው ግን ገና እያስገባዋት ነበረ፣ እየወጣች አልነበረ። ግን ያለበ በቃ ትዝታ፣ የመጀመሪያ ሽቶና ሙዚቃ ጉልበቱ እሱ ነው። ቦታውን፣ ሰዓቱን፣
የነበርክበትም በሙሉ ያስታውሳል። ስለዚህ ያ የመጀመሪያ ፍቅር ሰዓት የሚያስታውስ ዜማ ነበርና ቴዲ እንደዛ አስቱ ኤፍሬም ኬኩላይም የዘፈኑና አይልዬ ደግሞ ያኔ አልበም አውጥቶ ነበር። ብቻ ብዙ ነው እና እንደው በህይወት ስሰማ ሂሩት በቀለ አዲስ ነች እንደው ሰይፉ በሌላ መንፈስ ምል ሙዚቃውን ሳን ለምን አትጋብዝልኝም? ሷ ባገኛት እንዴት ደስ ይለኛል። ሁለት ሶስት ይለቃል ይሄ ሰው ያውን ምግሯ ስር ሊወድቅ ነው ይሉኛል። በወድቁ ሁሉ ደስ ይለኛል። ምክንያቱም እኔ ኪነጥበብ ውስጥ ለመግባቴ ምክንያቱ አሷ ነች። ሂሩት በቀለ እንዲች ነችና እኔ እኮ በኋላ ነው የነጥላው ምናምን ዘፈን እንጂ መጀመሪያ አሷ ነች እኮ በቃ ትምህርት ቤትም ዘፍነው የእሷን ዘፈን ነው። ፀጉሬን ወደኋላ ሰሩ ብዬ ደግሞ ምን እንዳሁኑ ሳይሆን በቀላሉ ነው የምታስረው። ረመላ በጣም ነው የምወዳት። በጣም በጣም እሷ ባት ኖር ሙሉ ሙዚቃ ውስጥ ገባ ይሆን እላለሁ። በጣም ነው የምወዳት። በህይወት አግኝተህ ነግረሃታል? አይ የሚቆጫ አብሬያትማ ሰርቻለሁ እኮ ያን ጊዜ ምን ሰውሮብኝ እንዳልነገርኳት ግን አሁን ብነግራት እሷም የምትለውን አውቃለሁ። እኔ ወደ ሰይጣን ነገር ያመጣው ለካ ነው የምትል አሁን አይጠቃማትም ለሷ። ግን የእውነት ለኪነ ጥበብ ህይወቴ ሂሩት ቦታ አላት። አንዳንዴ ኢትዮጵያ አሜሪካ ሆኜ ሲከፋኝ ከፍተዋለሁ ዘፈኗን። ያኔ በር ዘግቼ መልቀቅ ነው እምባዬን። ልጅነቴን ምንን ማስታወስበት ነው እና በጣም ነው የምወዳት። መቼም አንተ ባለህበት ሳቅ ጨዋታ አለ። ንዋይ ምን እያደረገ ነው እዚህ ቪዲዮ ላይ? ነዋይ ጻዬ እኔ ያው ኦፍኮርስ ጥላሁን ብዙ አመት አብረን ሰራን የዞርን እና ያው በጣም መናበብ መግባባት ጀመር። በጣም ወዳጆች በጣም ጓደኞች ነበር። ግን ኦፍኮርስ ከነዋይ ጋር ግን 3 ወር ጥሩ እንሆናለን፣ 6 ወር ችግር አለ። እኔ የታወቀ ነው እሱም ያውቃል። የሚዋደዱ ሰዎች ለምንድን ነው የሚጣሉት? እንግዲህ ኮከባችን አንድ ስለሆነ ነው ምናምን ይላል እሱ። እንዴት ኮከባችን አንድ እንደሚሆን በቃ። አሁን አንድ ጊዜ እኔ ሲጋራ አጨስ ነበር እና መንጃ ፍቃድ ልፈተን ሄጄ አሜሪካን ሀገር ወድቄ ተመለስኩ እና በጣም ተበሳጭቼ ሲጋራ ሳጨስ እሱ ከመኝታ ቤት ይወጣል በጣም ጠዋት። የሰው ልጅ በጠዋት ጁስ ይጠጣል ትንቧ ትጠጣለህ እል ይዞኝ ሙሉን ሲጋራ አውጥቼ እንደዚህ ለኩኖ ለኮስኩ ኖ ኖ ስጠፋኛ ሆነ። እስኔ ጎዳ ንዋይ ጋር እንዲሁ እንደተቋሰልን ነው የምንኖረው። ንዋይ በነገሩ ጨዋታ ያውቃል በጣም በጣም። በነገራችን ላይ እኔ የምልህ ኮሜዲያን አውቃለሁ ጎበዝ ጎበዝ ልጆች ምናምን በግሩፕ ጨዋታ ምናምን፣ እንደ ንዋይ ሊያስቀኝ የሚችል ሰው የለም። አማርኛን ይራቀቅበታል ነው የምልህ። በጣም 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 ጎበዝ ነው። በጣም ጨዋታ ያውቃል። በተለይ ህዝብ ለህዝብ በሄዳችሁበት ጊዜ አንተና እሱ ነው አንድ ክፍል ምታ አንድ ክፍል ነበር ምንተኛ። ይሄ የሆነው በአጋጣሚ ነው ወይ? አይ ስለምንፈላለግ ነው። በቃ አብራችሁ ነው። በጣም በጣም አብራችሁ ሊሰልል የሄደውን ሰውዬ እዛው ፊት ለፊት ነው ይሰልል ነው። አይን በነገራችን ላይ አሁን በዘመኑ ቴክኖሎጂ ሞክራለሁ እያልኩ ነው ሚውት ማረጊያ ለማሳና ሚዩት ለቀቅ ሚዩት ለቀቅ እያረኩ ካልሆነ አስቸጋሪ ነው። እየሄደ ይላተምብሃል። በጣም አስቸጋሪ። ራሻ ሄደን አናቅም እኛ ራሻ ኤርፖርት ውስጥ አቆሙንና ፎርሙ ሙሉ ተባለ እና ንዋይ ቁጭ ብሎ ያወራል እና የሆነ ራሻ ይመጣና የእኛ አለቃዎች ይሞላሉ ፎርሙን ተቀብለ አንተ ቁጭ ብለ እነሱ ፎርም ይሞላሉ አለው ራሻው በአማርኛ። እሺ ደነገጥነ። አዎ ማታ እኔ ቆሜ ዘፍናለሁ እነሱ ቁጭ ይላሉ አለው። ለዛ ከራሻ ጋር ራሱ ይመላለሳል። ንዋይና ንግግር በቃ በጣም አስቸጋሪ ነው። በጣም ከአሁን በፊት እንደውም ህዝብ ለህዝብ ከሄዱት ጠባቂዎች ጋር ጆሮ መጥባት አይሰለቻችሁ ብሏል። ዋናውን አላፊ ዋናውን ቁጭ ብለን እየተጫወትን በጣም ግራ የሚገባኝ ጆሮ በመጥባት አይሰላቻችሁም አለው ሰውዬው። ሰውዬው እንትኑ አይኑ ቀይ ሆነ። ከዛ እኔ ለማስተካከል ከጀርባ የሚነገር ነው ፊት ለፊት ለሰውዬው
በጣም አስቸጋሪ ነው። ናይን በተለይ አሁን ለንዋይ አስቸጋሪ ይሄ ዘመን አስቸጋሪ ነው። ለምን ፌስቡክ ዩቲዩብ አለ አንድ ሰው ቀርጾ ካረገው በቃ እና በጥንቃቄ መኖር አይችልም። እሱን በቃ እንደ ልቡ ነው። ንግግር ደግሞ ጎበዝ ነው። በእውነት የእውነት ጨዋታ በጣም ጎበዝ ነው። አማርኛ ላይ በቃ ይራቀቃል ነው የምልህ። በጣም ነው የሚራቀቀው። ጎበዝ ነው። ቆይ ኮሮና እንዴት እያስተናግድ ማለት በጣም ኮሮና እዛ ይወራል፣ እዚህም ስትመጣ ችግር አለ። አንተ ደግሞ ሰው መሀል ነህ። አይ ምልህ እንደመጣሁ እኔ እኮ አላወኩም። ምልህ ቀጥታ የሄድኩት ጎንደር ጥምቀት ነበር። ህዝብ 12 ሰዓት ጠዋት ነው። ማንም አቅም ካባልምትን ጃኖ ለብሼ ምናምን ቁጭ እያለሁ እና የክልሉ ርዕሰ መስተዳድር ንግግር ሲያደርጉ ወንድማችን ታማኝ ምናምን ሲሉ ካሜራው እኔ አላየሁም። ላይ መተላለፉን ማላቀ ሆነስ አድርጓ ሳይ ልክ ሲያልክ አየ። እንግዲህ ያ ህዝብ ያሳደገኝ ህዝብ ነው። ተሰልፎ መጣ። አሁን በዛ ሰዓት ኮረና ልል ነው እንደዚህ ያርጉ እንትን ማስኩን ኔጋ ርክ ርክ ናስቲ ናስቲ ብሎ አላ እኔም በደንብ ሰጠዋቸው እና በክልሉ የነበረውን ቫይረስ ይዤው መጣሁ አዲስ አበባ። ይፈለግ ማለት እዛ ቦታ ላይ ሆነ መጠንቀቅ ማትችል ሞከርኩ ብዙ ሞክ። አሁን እሺ ራስ ፍረደኝ። አሁን አድናቂ ምናምን ተፈጥሯል። የዚህ ትውልድ በጣም ደስ ያለኝ ፓርቱ ሲወድህ አይደብቅም፣ ፊት ለፊት ነው። የእኛ ጊዜ ከባድ ነው፣ ዋጥ ነው እንጂ የለም። አሁን እኮ ወይኔ ወይኔ አንድ ሰልፊ ብሎ አፍ ድረስ መጥቶ ነው። ስለዚህ ቫይረሱም ስሉ አንድ ላይ ነው እና እኔ ለመቀበል ልምልህ ብዙ ከአሜሪካ ተጮኸ። እንዴት ራስ አንተ እኮ ሞዴል መሆን አለብህ ራስን የምታስተላልፈው ምናምን አሉ። ሞከርኩ እንግዲህ በዚህ አጋጣሚ እንደ በጣም ተጽዕኖ ፈጣሪ ነህ ብዬ አስባለሁ። ነኝ ነህ። እንግዲያው የተከበራችሁ ኢትዮጵያውያን እስካሁን ያወራነው ቀልድ ነው። ኮሮና በጣም በአስቀያሚ መልኩ አገራችን ውስጥ እየተስፋፋ ነው። በጣም የእኛም ግዴለሽነት በዝቷል እና ስንኖር ነው ሁሉም ነገር እና ጥንቃቄውን እንደ አዲስ እንጀምር እና የመንግስት ባለስልጣን ሴሌብሪቲ ምናምን ሳይሆን የህይወት ጉዳይ ነው። ብዙ እንደ ቀልድ ያመለጡን ሰዎች አሉና ጥንቃቄውን ዛሬ እንጀምር። እንደዚህ አይነት የሌት ናይት ሾው ፕሮግራም አንተም ትሰራ ነበር የሆነ ሰዓት ላይ እንደውም እና ብሩክ እያረን አረ ብዙ በጣም ብዙ ብዙ ቆመ ቆመ ሳይሆን ይኸውልህ እነሱ የተሰሩት በሙሉ ያያቸው በጣም ፈቃደኞቹ ናቸው። ልክ የነሱን ያህል እጥፍ ብለው የቀሩ ናቸው። ያን ጊዜ እኔ ጋር መቅረብ በጣም ከባድ ነው እና እየለመንኩ ነው የማቀርባቸው። በጣም እየለመንኩ አንተ ጋር መታየት መታየት ያን ያየ አብሮ ሻይ የጠጣ ቡና የጠጣ የሚል አዋጅ አለ። አንተ ይህን እንኳ ትሰማው ስንት ባለ ሻይና ቡና በሙሉ አሁን የምል ድሮ እኮ በቃ ከኤርፖርት ምናምን አንዳንዶቹን እቀበላቸዋል፣ አንዳንዶቹ ይደውላሉ። እኔ ቤት ሳንመጣ ሳንጫወት መሄድ የለም አርቲስቶ ነው። ኋላ ተጀመረ ታማኛለስ ላጥ ብሎ ከሬስቶራንቱ ቢሮ ወጣ። ክለብ እየተዘፈነ ስገረረረ ሚል ሰው ላለ አሁን ያልፏል ያልፏል። እና እኔ እንደውም እኮ ይገርምሃል የአንዳንዶችን አርቲስቶች የህይወት ታሪክ ሰርቼ ነው የምጠብቃቸው ማያውቁት። ግን ወደፊት እንግዲህ አሁን ትንሽ ነፃነት የተሰማቸውን እጠይቃለሁ ብዬ አስባለሁ። አንተም ስትመጣ አይቀርልህ ቃል ገባለሁ፣ ችግር የለም። ግን እንደ ምል ግጭቱ ካለ ገንዘብ ማሰባሰቡ የአክቲቪስትነት ስራው ኪነ ጥበቡን እያራቀህ ነው የሚሄደው እና ስለ ነገ ስታስብ ታማኝ ለምሳሌ እንደ ቀጣይ ፕሮጀክት የያዘው ነገር አለ? ለምሳሌ ቅድም እንዳልከው እንደ የምሽት ጨዋታውን የሌት ናይት ሾው ፕሮግራም ሊሆን ይችላል ወይ የኪነ ጥበብ ስራ ሊሆን ይችላል። በኪነ ጥበቡ አለም እንጠብቅህ ተስፋ አለ? ሌላ ምን አለኝ እኔ? ግን አሁን ያልከው መሰረታዊ ሁልጊዜ የሚፈታተን ለምሳሌ አሁን የመጣሁት እናቴ ጋር ለመሄድ ነው ለ15 ቀን ተመልከት፣ 15 ቀን ነው የመጣሁት እና ያየኋቸው ችግሮች ዝም ለምታልፋቸው አይደሉ እና አንድ ነገር ማድረግ አለብን በሚል ነው የገባሁት። ይኸው ቆይቼ ቆይቼ እጅና እግሬ ታስሮ ሁለት ወር ከምናምን ሆነ። አንደኛ ለ15 ቀን ስመጣ የ15 ቀን ልብስ ይዘህ የመጣሁት ያው
ሰይፉ አንተ ጋር ስለምቅ አንተ አሁን አንድ ጊዜ ተወጣና ዛሬ እንደዚህ ያሳመረኝ ማምን ትለለ ማን ያሳመረኝ መስላል እኔኮ ልክ ገዝቼ ለብሼ ነው የመጣሁት ዛሬ አልቆብኝ ልክ ምዘይ የመጣው አልቆ ያ ሃይ አንደኛ ሁለት ሶስት ጊዜ ቴሌቪዥን ላይ ቀረው ይሄ ልጅ ተነቅሶት ነው ምንድነው ነው የሚሉ አለፈውን ኢቢኤስ ላይ ሁሉ የለበስኩትን ብለብስ ስለዚህ ያው እንደምንም ይወል ግን ሳላስበው መጥቼ እንደዚህ የሆነው ዋናው ምክንያት ያየማታልፋቸው ነገሮች አሉ። እና በዚህ ምክንያት እንትን ብያለሁ እንዳልከው አሁን የህይወት አቅጣጫዬን መምረጥ አለብኝ። የኪነ ጥበብ ነገሩ በጣም በቃ መቼ ነው የምጀምረው ላለሁ ይሄንንም ሾውንም እንደሱ አይነት ሐሳብ አለኝ ለከዛ ሆኜ ለመጀመር አንዳንዶች ደግሞ እዚህ እንዴ መቼ ነው የምትመጣው ይሉ ነው እዚህ ጭራሽ ሙሉ ለሙሉ ተቀለለ ሐሳብ አላችሁ እንድትቀር ብዙ ሰው ጠየቀኝ አይገርምም ምን ይመስላል ምን አሰብክ ሰይፍሻ ያው እንኮ ስላንተሳጣለ ያንዲ አንድ አመቱ ምናን ቤት ኪራይ አንተ ክፈል ሞክረውና እነቱን ለመናገር ትልቁ ችግርህ የሚመስለኝ እኔ ልጆችህን ሙሉ ለሙሉ ኮሌጅ መላክ ይመስለኛል ኮሌጅ እኮ ሳትልክ መንቀሳቀስ የሚፈቀድ አይመስለኝም ልክነ አይደለ ልክነ ያን ይመስለኛል ለያዘ ትልቁ ነገር እሱ ልክ እነሱ የገቡ ቀን ግን እዛ የምትቀመጥ ይመስላል እኔ አሁን ምለ አዲስ አበባን እኮ አሁን አንድ ሳምንት ሆነ ይካየዋል እሺ ከዛ ፊት አላየዋት ጣይቱ ጧት 5 ሰዓት ይላልው ጣይቱ ሆቴል እርዳታ ይሰባሰባል አዎ ዱቄት እንሸከማለን መኮሮኒ እንሸከማለን ወደ 11 ሰዓት እንገባለን ደክሞ ይተኛል አሁን ባለፈው አንድ ሳምንት ወደዚህ ወደ ቦሌ ኮፊ ምናምን ልጥጣ እስኪ ሊዮዋል ከተማው ለካ አዲስ አበባ ይችላል አጥባለ ጀምረ ለካ አድጋ ያላየሁት ነገር አሁን አየሁ በጣም ምለ ጥሩ ነው እና እኔም ይጣራይ ካገኘው መጣለሁ ታማኝ በህይወት ታስራት አቃለ እንዴ አንድ ሁለት ሶስት አ ታሰራል ኢትዮጵያ ውስጥም ኢትዮጵያ ውስጥ ሁለት ጊዜ ነው ሶስት ጊዜ ነው አራት ጊዜ ቆይ አንድ ሁለት እንደዚህ ኢትዮጵያ ውስጥ እንዳልበም እንዳልበም አዎ እንዳልበም የሚጀምረው ስሬ ደራሲው ለስሬ አነሳሳኝ የሚጀምረው የሚገርም የሚጀምረው የታሰርኩት የጎንደር ኪነት ሆኜ ኢልባቡር ለሸው መተን ተጣለሁ እሺ ተጣለውና የቡድን መሪው አሰቃየኝ እሺ በጣም በቃ እኔ ገና 16 አመቴ ነኝ ያኔ ገና ከቤተሰብ ወጥቼ መጥቼ ነው እና በቃ አንድ ቦታ ደርሰን ቃቹን አውርዱ ተብሎ ሲወርድቃው ክላሽኑን ቁጭ አርጎት ሄደ ብድግ አርጌ የመኪናው ጣራ ላይ ወጣ እሺ በቃ እጅ ስጡ አልኳ በዚህ ተለምኜ እንትን ተባለና ሰጠው እጅን ስጠብዬ ሰጠው ወስደው እስር ቤት አስገቡኝ እና ቡኖ በደሌ ይመስለኛል እዛ ታስሬ ያደርኩ በኋላ ምረት ተደረገ ተፈታው እህ ቀጥዬ ማሳይ ቪዲዮ የአሜሪካን ሀገር እስር ነው ምን እንደሆነ ግን አላውቅ አይ ኦኬ እስኪ ይሄን ቪዲዮ ይውስ ምንድን ይሄ ስር? ይሄ ምን መሰለ? ይሄ ሊቢያ ውስጥ ኢትዮጵያውያን እና አፍሪካውያን ተይዘው ገበያ ላይ ይሸጣሉ። እንደዚህ አስራቸው ድንጋይ ላይ 2011 እሺ እና ዋጋው ስንት ነው ይላሉ? እንትን እንደ ባሪያ ፈንገላ ማለት ባሪያ ሄደው የሊቢያ ገጠር ውስጥ እንዲያርሱ ምናምን እንዲሉ ምናምን ናይን ሰማን በቃ በጣም በጣም የሚያሳዝን ነው አፍሪካኖች ጋር ተሰባስበን ሄድን የሊቢያ ኤምባሲ ነው እዛ ጮህን ምናል ከዛ አምባሳደሯ ማናገር እንፈልጋለን እኔና አንድ ላይቤሪያዊት ነን ደብዳቤ ይዘን ንስጥ ስንል አልቀበልም አለች ኢንሻአላህ አሁን ተጀመረ ይታኮሳል ደሞ ከዛላ ፖሊሶቹ አሁን ማቴዱ ከሆነ እናስራለናል ታስራለህ እንጂ አንሄድም አላ እስሩም ቀላል ይመስላል እዚህ ጋር አርጋው አሰሩ ቀላል መስሎኝ ታሰርኩና ችግሩ የመጣው መኪናው ሲያስገቡኝ እንደዚህ ብለንም ምትገባው እና ጠባብ ነው
አሁን ደድሮ ቢሆን ነው እንደዚህ ሁሉ መደንሳው ነበር። አሁን አጥቪንስሳ መስዬ ዚጋም ስጋ በስቷል እንዴ አድርገው ሲሩ በቃ መኪናው ደሞ በስፒድ ስለሚሄድ ወንጀለኛ የተጋጨ ምናምን ይያልከ ከዛ ወስደው አሰሩ። ያው ምል ጠበቃ ሄዶ ተከራክሮ ምናምን እስከሚል ድረስ አስር ቤት እስኩጭዬ ስር ቤት በየትኛው መንገድ ጥሩ አይደለም። በየትኛው መንገድ አሜሪካንም ቢሆን ውይ ይብሳል እንጂ እዚህ እኮ አሻግረህም ምናምን በተጠራ አቤት ሚል ሰው ታይ እዛ እኮ ሻራፕ ሚልን አያልቅም ማለት ነው። በኋላ በጣም ሲሰለቸኝ አንድ እንደዚህ አይነት አልጋና ሽንት ቤት ነው ያለው አጥር አጥር ነውና እንደዚህ ብዬ ኦፊሰሩ አስተል ባክሽ ወይ ጋዜጣ ወይ መጽሔት ስጭኝ አልኳት ሰልችቶኝ። የማነ ቀብራራ መታሰረን ረስተዋል እንዴ እንዴ ማቆም አንተ ስንት ነገር እንዳሰብ ሁሉ ነገር አልችልም በቃ ግን መከፈል ነበረበት ያ አንደኛ ጉዳያችን አፍሪካዊ ነው። አዎ ብቻ ሳይሆን ሚዲያም እንዲያገኘው እንፈልግ ነበር ለምን ያንን ለማስቆም እንዴ ሞት እኮ ነው በጣም ሞት እኮ ነው በዚህ ዘመን ምን ስንት ታሪክ አለን የምንል ህዝብ እንደዚህ ወንድምና አህቶቻችን ለባሪያ ፈንገላ ቁጭለው ሲሸጡ ያው እንዳልኩ ነው በኢትዮጵያ ጉዳይ ከመጣ ክብር ምናምን የለም እስር ምናምን የለም። አሁን ግን በአፍሪካም ነው እኮ አዎ አዎ የኛ ድክመት ነው ለ ተሰደን ሄደን በየቦታው እንደዚህ ስንሆን እና ይሄ ሊቢያ ኤምባሲ ነው ከስሩ ይልቅ ብዙ ያሰቃየኝ ፋይል ውስጥ ይገባል ታስረ ነበር እሚላል አዎ ስትል አሃ ሚል አብሮ ይቀጥል እሱ ነው ጉዳይ እሱ ነው። በኋላ ተከራክሬ ተከራስ አራት ዓመት ምናምን ወሰደ ከዛ ነፃ ክሩ አሁን ነፃ ኦ ይሄ በጣም ይሄ እስኪ አረ ሰርፕራይዙ ሰርፕራይዙ የታለ ወደ ሰርፕራይዙ ይልም በኋላ ተስተካክሎ እስኪ ሰርፕራይዙ ሰርፕራይዙ እስኪ የታል ቢገ ኃይሌ አባከባክ ይወልኩ ለካ እንደዚህ ነው ዘማል እኮ ጉድ ጉድን ዘማል ስታማኝ ነበር ግዴ ምን አልሰማሁት ነበር እዚህ ውስጥ አስራችሁት ነው አ ታስባለህ አረ ነው እናችሁ አይደለም ዘመን ተቀየረና አንዱ ነጭ አንዱ መላጣ አረገ እንዴት ነበረች እኔ ሲጀምር ግን አሁን የሰው ልጅ እኮ ከሶስቱ አያልፍም የሰው ልጅ ከሶስቱ አያልፍም ወይ እንደዛ ነው ወይ እንደዚህ ነው ወይ እንደዚህ ነው አዎ እንዴት ነው ማርከስ እንግሊዝ ለምን ኦ ይደምኑ ክብር ያለው ሰው ክብር ይሰጣዋል። አረ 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 አይ እንዴ እኔ ማከብር በጣም ማከብር በጣም ነው ማከብር በጣም ታርፈ ያውል እኔና እሱ ስቴዲየም ነው የጀመርነው። አዎ አለ ታሪክ አለ ስቴዲየም ዙሪያ ጀምሮ ብዙ ታሪክ አለ ሲደረጉልን አዎ አንደኛው ስር እሱ ነው ከስታዲየም ነው አንደኛው ስር ግንኛ ያለንበት እኛ አሮጣን አመለጥን እሱ ገባ የስፒድ ጉዳይ የስፒድ ጉዳይ ኦ ሰርፕራይዝ ማለት ይሄ ነው የምር የምር ኦ አትላንታ ሲሮጣ አይቶ አዎ ጫማን ስሟል አረ ተስተውሷል ብዙ ነገር ነው እሱ ታሪክ ለመሰለ መቼስ ታማኝ ከዚህ ከመሄድ ጀምሮ ስቴዲየም ዙሪያ ነው አዎ ከዛዛ ሳገኘው ደግሞ አወ ሰርፕራይዝ አትላንታ ላይ የነበረው ብደቱ እኔ አሁን ታማኝ መቼስ ምናልባት ኢትዮጵያኖች የሚሰሙ አሁን ይመስላቸዋል አይደል? እሱ 1983 82 ጀምሮ እዚህ ስናየው 83 84 ያው እስቲገረፍም ድረስ ያለም ድረስ የነበረው ያው እኛ ስለ ባንዲራ እንትን እንላለን አይደል? እኛ እኮ ምንም ሳንደማ ሳንድገረፍ ነው ምንሮጠው። እሱ እኮ እየተገረፈም እየደማም አሁንም ያው ነው ዘመን ማሽረው ነው እና አትላንታው ሰሜዚንግ በጣም በጣም ነው ዛሬ አስደግማል ምንሮጠና ለኃይሌ መጋበዝ መፈልገው ይሄን ቪዲዮ ነው ታስታውሷል ይሄን ቪዲዮ ኃይሌ አይመስለኝ እንደው ታማኝ እንደው ለጥቂት ነው ወደዚህ ወደ መድረክ አስተዋቂነት የገባው እንጂ ሩጫ ላይ በጣም ያዋጣው ነበር ታስታውሷል ይሄን ቪዲዮ አቤት አንተ እዛ አትላንታ የጋበዛችሁለት አዎ አዎ ለምን ግን የሚገርም አሁን ፊዚካል ዩኒት የለም አይገርም ምንድነው ኃይሌ ግን
ኃይሌ እኮ አሁን ምዝያየ ነው ነው አንተ አሁን እኮ ታማኝ የታለ አሁን ማኔ እኔ እኮ አሰልጣኝ ነው መስለው አሁን የድሮው የቶኪዮን ማሰልጥኝ ያሁኑን ማሰልጥናል መስለኝ ግን ከአዲስ አበባ እኮ ከመጣሁ በፊት ታማኝ በጣም ኩያሞች ማለት ነን አይደል ኩያሞች ነው እነት ሰይፋ አሁን አንተ ነው ሲሪየስ ነው ማለት በቃ እዛ ስትንከለከል ይሄ ነገር ሊጠቅመኝ ይችላል ይሄ ነገር የኃይል አሁን ነው የሚጠቅመው እኔ ነው ተው እንጂ ሳይቆ የለው ማልቅ ያለው አጥ ኩያሞች ናቸው ሚገርም አይ ኩያማ ይተውተው ስማ ተው ደ አንድ 10 አመት ተሻግራል እኔ እንኳን ያው ሳይፎ ስንት ነው የምትበልጠኝ 8 ነው አይደል እኔ 8 ይበልጠኝ ሁሉ የመጣና የድሜ ነገር ሲነሳ እሱ ገብቷል መሸወድ አይችልም አሃ እንዴት አርጎ ያለም ሚዲያዎች በአጠቃላይ የሱን እድሜ ያቃሉ ማጋ ይጣበቃል እኔ ጋር ይመጣል አየ እኔ ይገፋኝ ነው አሁን ከዘፋኝ ምስት ብቻ ነች 15 አመት ይብላ ዘፈን ይጀምራል አዎ ሰው ያሳላል አሁን ከዛ ነው የሚጀምረው ያንተ ሳትናገር ጀምረት ትኖራለህ ገና እኛ ሳቀፈን ዝነኛ ምን ነው መስሎን ተናገር እንደውም እኔ ዓለም ነው አሰይ ነው በቅርቡ አየ ታማኝ ታናሻችን ነው ያሉ አርቲስቶች ብዙ ጊዜ ይናገራሉ እሺ አላን ያለም ነከይት እንዳመጣው አለቀም አፈነዳው በዩቲዩብ ስንት አለው ታማይ ራሱን የሚሆነ ያቀማሉ ዘፋኞች ያቀም ነው እንጂ ምን ዋጋል ነገር እኔ ጥያቸው ሄድኳ ስንት ሆነ አሃ እዛው ዩቲዩብ ይፈልጉት አሁን ይላል ሰማ ማሰማት ምን ይጠቅማል ስለዚህ ገና አሁንም ምላ አሁን አይሌ በጣም የሚገርም ነው እኔ ግን አሁን ፑሽ አፕ ከስፖርተኛ ጋር አወዳድረይ ለነገር ሁለታቹ አሁንም ፑሽ አፕ ነው ብቻ አይ ፖሻ ደረጃ መውጫ ታቆመናል እንኳን ልንሮጥ አይሌ ግን አሁንም ስፖርት ሰራል አይደል አዎ አይ ትሮጣለ እንዴ ኮርስ ያው ዶላር አላመጣበትም እንጂ አንዴ ነገ ኮሌስትሮል ለማጥፋት ነው የምትጠቀምበት ኮሮና አዎ ኮሮና እኮ ዋና መድኃኒቱ አሱ ሆነ እንዴ ምን በዙሪያ እየከበበኝ ነው ኮሮና አይ አክስቴ ምናም ይያልኩ ልክ እንደዛ አንተ ጋር የመጣበት አጋጣሚ አለ ምን እኮ አናው አላወቅንም እኮ ችግሩ ሳለን እኮ ምንም አሁን ሪሰንት ላይ ታችሁ እንደሆነ ከሚመረመረው 8000 እኮ ኒሊ 2000 ያስ 2000 ደረሰ አይ በጣም ከብዷል በጣም እየቀለድን እና ያለ ነው ኮሮና ላይ ሲሪየስ የሆነ ነገር አስ ሞትም በዛው ልክ የሆነ መጥቷል ሲሪየስ ግን በራይ ሲምፕል እኮ የሆነ ነገር ነው ኦፍ ኮርስ አሁን ለመቀለድ አልኩ እንጂ ስፖርቱን ኦፍ ኮርስ ስፖርትም አንዱ ነገር ሊሆን ይችላል ዞሮ ዞሮ አሁን በየምትገባበት ቦታ ለምሳሌ አላሁን መተንፈሻ አካንተኑ ምናምኑ የቬንት ነው ቬንቲሌሽኑ የለም እኮ ኦክሲጅን አሁን አንዱን የነቀልክ በፈረቃ ሊሆን ለባሰው ለባሰው በጣም ከባድ ይሆነ ነው ዛሬ ሰማው ትሱን ኦክሲጅን እጥረት ያጋጠመ ነው ስለዚህ አንድም ለኮሮና ተቀመኛል ስፖርቱ ነው የምትለው አይ እኔን ሱን አላበረታም ለብቻ ወኮሮና ሌላ ጉዳይ ስለሆነች ከስፖርት ጋር ለባታገናኝ ሁለታችሁም እንግዲህ ስለ ኢትዮጵያ ሲባል በተለይ የተለያዩ እንቅስቃሴዎች ውስጥ አላችሁበት ችግር ሲፈጠር እርዳታ ማሰባሰብ ነው ኃይሌም ደግሞ በተለያዩ ነገሮች ውስጥ አለና ቀድም ያወራን ነበር ስለ ነገስ ታስቡ ምን ይታያችኋል ይሄስ ቢሆን ጥሩ ነው የምትሉት ነገር አለ ወይ ትልቅ ዳገት አለ አንዳንዱ መያጃ የለውም ስትወጣ ያዳልጣል ብዙ ኮረኮንች ነገር አለ እጅህ ሊደማል ምናምን በጣም ፈተና ከፊታችን አለ ፈተናውን ግን ማለፍ አለብን አማራጭ አይደለም መውደቅ አማራጭ አይደለም ሶ ተያይዘን ተደጋግፈን ያንዳገት መውጣት አለብን በጥላቻ ስሜት ሰክረናል ሁላችንም አሁን አንዳንዱ ስለ ፍቅር ሰባኪ ሆኖ ይቀርባል ሳያስበው ግን ውስጡ ጥላቻ አለው እና የዚህ ሁሉ የመጨረሻው ግን ግጭት ነው ሶ ምንም አናተርፍም የፈለግነውን ያህል ብንጮህ የምንፈልገውን ሐሳብ እናስፈጽማለን ብንል ደሃ ህፃናትና እናቶችን ነው እናስጨርሰው እና አንድ ቦታ ላይ እኔ ለልምችለው ይብቃን እንጂ በቃ ይብቃን ትውልዱ በሰላም ይኖርበት ሀገር እናርገው አንዳንዶቻችን ማምለጥ የምንችልበት መንገድ አለ እኔ አሁን አሜሪካ ሆነው ልክ እንደኔ የሚጮሃሉ እኔን ጨምሮ እንደፈለግን እናገራለን ኮንሲኩዌንሱን አናስብም እናዚህ ኢትዮጵያ ውስጥ ቅልጥ ያለ ረብሻ ቢነሳ አሜሪካ የግድ መጥቶ ወታደር ልኮ ይዞን ይወጣልኛል
ሌላው ግን መውጫ መሄጃ የለው ይሄው ነው አገሩ እና በግጭት ቋየ ነው በየክልሉ በየምኑ እስካሁን የሚሞቱት ምንም የማያውቁ የዛች መሬት ላይ የሆነ ነገር ቆፍረው የሚበሉ ድሆች ናቸው የደላው የፌስቡክ አካውንት የትዊተር የዩቲዩብ ምናምን ያለ አንዱ ምንም ሆኖ አያውቅም እና አይበቃንም ወይ በእውነት እንደ ኬንያ እንደ ታንዛኒያ ትንሽ የሰላም ጊዜ ህዝብ አይገባውም ወይ ምንድን ነው የምናተርፈው እኔ እኮ አሁን ቅድም ስጠይቀኝ ነበር ስለ ኑሮ ምና ወደፊት ምና ምንድን ነው ከዚህ በላይ መሆን የምንፈልገው እና በተለይ ፖለቲካ ውስጥ ኢንቮልቭ ያደረግነው ሰዎች ለአንዴና ለመጨረሻ ጊዜ የምጠይቀው አይበቃም ወይ ለቅሶ እንዴ ኢትዮጵያዊነት ስትፈጠር አልቅሽ ተብላ ነው እንዴ ተረገመችው እና የኔ መከራ ዘመን ለማለፍ ሳንስማማም እኔና ኃይሌ አሁን አጥርተን ማይለየው ልዩነት ቢኖርን ግዴታችን ታይዘን መውጣት አለብን ያንን ተራራ ፊታችን አገራችንን በጥላቻ አየር ሞልተናል ሁላችንም ተንፍሰን አየሩ እንዳለ ጥላቻን ትንሽ ክብሪት ነው የሚፈልገው የዛ ክብሪት ተጠቃሚ እንዳንሆን ፈራለሁ ይሄን ከተሻገር ነገር በእውነት ነው ማለት 120 ሚሊዮን ህዝብ አምራች 120 ሚሊዮን ማሰብ የሚችል ዓለምን መለወጥ የሚችል ህዝብ ነው ያለን ኢትዮጵያ በጣም የተሻለች ከሌሎች አፍሪካ ሀገሮች ልቃ የምትታይ ሀገር ማድረግ እንችላለን መስከንና ወደ ውስጥ ማየት አቅቶን ነው እሱን እናድርግ ነው ማለት ኃይላት ኢትዮጵያ የምትባል ሀገር ሰዎች ይሞኛሉ እኔና እናንተ ስለተናገራት እኛ ደግሞ ስለሞትንላት ባንዲራዋን ስላወለበለብን ሀገሪቷ ደግሞ ኢትዮጵያ 10 ጊዜ ስለጠራናት አይደለም የምትኖረው የሷ አጣፋንታ ባምላኩ ያለ ነው እንደው ነገራችን እየባሰና እንደዚህ እንዳንሆን ሁላችን በተለይ ትልልቅ ነን እንታወቃለን በሚዲያችን በሶሻል ሚዲያችን እንሰማለን እንደመጣለን የሚሉ ሰው ህዝብን ከህዝብ እንትን የሚያደርጉት ነገር ትንሽ ያርግቡት አለ አንድ ጊዜ እዚሁ ሀገራችንም እየመጣ ያለ ነገር አለ ሀገራችን ውስጥም ቁጭ ብለው ገና ለገና ለፖዚሽን ተብሎ ገና ለገና እኔ ምልከ ስራ ያፈናቅለኛል ተብሎ ባይ ዘ ወይ እኔ በጣም ማዝነው ነገር ልንገራችሁ እዚህ ሀገር ሳይፉ ፋንታውን በቃ ችሎታ እዚህ ልክ እንደዚህ አይደለም ትክክል አይደለም ስትባል ምንድነው እኔ ከሐረር ነው መጣል ሬዲዮ ሐረር እኔ ከሐረር ልጅ ስለሆንኩ ነው ብለ ከሐረሮች ውስጥ ገብታል ልታነሳሳብን ይሄ ነው እኔ በጣም ግራ የሚገባኝ ነገር አትችልም የተባልከው ሳይፉ እንጂ ሐረር ህዝብ አይደለም እዛው ሳይፉ አልችልም ተተባልክ ውጣ ሌላ ሐረር ወላድ በድባብት ይድ ሞልቷታል ሌላ ሰው ይመጣል ይላካል አለቀ ፊኒሽ አሁንም እዚህ እንትናችን ላይ በየቦታው የምናስቀምጥ ነገር ፕሊስ ሰከን እንበል ይሄ በየትም በሁላችንም ዘንዳ ነው ያለ በከሌም ማለት አሁንስ ትንሽ መረር ብለ ስለተናገርክ ጥሩ ነው እንደው መረር ያለው ነገር ብቻ እንዳይሆን ደግሞ ያዋዛን ኃይሌ ይሄ ሰውዬ ወንድምህ ነኝ ይላል እነት ነው አረ በእናትህ ነው ሰሞኑን እኮ በጣም አየው እሄ ሰውኔ እኔ ግራ ገባኝና መጠየቅ ጀመርኩ ደግሞ አጋጣሚ አባቴም አለ ሞቷልና ማጋለ ደውል አምናል ማለት ነው ወንድም በጣም ነው እኮ ነው ደግሞ ራሴ እኔ ነኝ እንደውም የመጀመሪያ ሰው ላከል የት የተነሳው ፎቶ ነው ያለ ምን ደራስ በጎን በኩል አሁን እኮ ያንን ማየው ነው የት የተነሳው ፎቶ ነው የሚገርመው እኮ ጸጉሩን ተመልከት የት እንደሚጀምር የት ቦታ እንዳለ አይ ፎቶሾፕ ነገር ሳይመጣ አይደለም አይደለም ኦሪጂናል አይ ብራዘር ይገባል ፈልጉልኝ ባካችሁ ፈልጉና አገኙልኝ ፈልጉልኝ ብለህ ነው አረ ይመጣል ራሱ ብቻግር አለ በቅርቡ እናገናኛለን ምንም ችግር የለም የታማኝን የተለያዩ ቪዲዮዎች ሳይ ምልክ በእስልምና የተለያዩ እንቅስቃሴዎች ውስጥ አለ ክርስትናውም ላይ ዜማ ሁሉ ፈጥራህ አንድ ቪዲዮ አለኝና ስላልገባኝ ነው በምን አጋጣሚ ይሄ ሊሆን ቻለ እስኪ ላሳይ እኔ እስቲ ኢትዮጵያ
ጥሩ ሆምወርክን ሰርተሃል ሳይፉ። እዛ አሜሪካ እያለን አንድ ቅዱስ ገብርኤል ቤተክርስቲያን የሚባል አለና እርዳታ ቤተክርስቲያኑን ሞርጌጅ ለመክፈል ተባበሩን አሉ። አብዛኞቻችን የእምነቱ ተከታዮች ነን እና እንዴ ይህን እድል ሰጥተውን ነው እንዴ ያለ። ምክንያቱም ያው እኛ ስንዘፍን ኦልሬዲ ወጥተናል ገብተዋል። አሁን ወደ ቤተክርስቲያን የሚያመጣን ቅዱስ ነገር ከተገኘ ብለን ተሰብስበን ሰራን እና ድሮ ህዝብ ለዝ ከመሄዳችን በፊት የያሬድ ዝማሬ የሚል ነበር እና በሷን ስሩ ምክንያት ተቆርጦ ቀርቶ ነበር። አሁን ይህን እድል ስናገኝ ለምን ብዬ እኔን የማስጠናቸው ከዛ ለአብዛኞቹ ደግሞ የተለያየ ስቴት ስለሚኖሩ በስልክ ነበር የምናስጠናቸው። ተሰብስበን እንደ ነገ እሁድ ሊከበር ቅዳሜ ነው ከፍላይት መጥተው ተሰብስበው ዘመርን። በጣም ደስ ይል ነበረ የእውነት። ይሄ በሙሉ ሰይጣን ያሯሯጠው ሰው ነው ያለው እዚህ ውስጥ የምታየው በሙሉ እና እንደው ለሶስት ደቂቃ ቢሆን ፈጣሪ ማሰብ እና ማመስገን። አየህ አንደበታችን ቅድም እንዳልኩ ለማርክስ ለፓርቲዎች ለምናምን ብዙ ተናግሯል። ለፈጣሪ ግን እድል አግኝተን አናውቅም። ይሄንኑ ድምፅ ሰጥቶን እዚህ ምድር ላይ የማይከፈልበት ትንፋሽ የሰጠንን አምላክ ማመስገን ነበረብና ተሰብስበን ዘመርን። በዲቪዲ ሆኖ ወጣ፣ በመላው ዓለም ጥሩ እንትን አለ። ወዲያው የቤተክርስቲያኑ ሞርጌጅ ተዘጋ፣ ሂሳቡ ተዘጋ። በዛ ግን ያው የዛን ያህል ተቃውሞ ቀረበ። እንደውም በአጋጣሚ ቤተ ክህነት በዛን ጊዜ እንዴት እነዚህ ቤተ መቅደስ ውስጥ ገቡ እነዚህ እርጉሞች ምናምን ተብሎ እኛ ልንከራከር ስንዘጋጅ ቢያንሴ መታ ቢዮንሴ አላየም ጃንጥላ ተደርጎላት ምናምስ አልንና እኛ ደግሞ እኛ እኮ በረጅም ቀሚስ ነው ቢዮንሴ ባጭር ቀሚስ ተቀብላችሁ እኛን አትግቡ ብለን መከላከያ ካውንተር አታ ቀጠቀጥንና ዝም አሉ። እንዴ ለቢዮንሴ ተፈቀደው እኛ ትገልጽም አክብራችሁ ስለመጣችሁ ከልብ ነው የማመሰግነው። ለኢትዮጵያ ባለውለታ ናችሁ፣ ክብር ይገባችኋል። አይገባኝም እኔ ከዚህ ከኢትዮጵያ ጀግና ጋር ጎን ኩል ስላስቀመጥ ከደሱ አታሙቀኝ። እንግዲህ ይሄማ ይመር እዚህ ላይ እኮ የለም እውነት ነው እውነት አይቀር። አይ ከምር ሁሉም በየተሰማራበት በየአደረገበት ሁሉ ሰርቷል፣ ለኢትዮጵያ ለፍቷል፣ ጥሯል፣ ግሯል። ግን ያው ኢትዮጵያ እንዲያድግላታለው እና ውለታ የሚልም ሊኖርም አይገባም፣ አይኖርምም፣ ሊኖርም አይችልም። ማድረግ ያለበትን ነው የሚያደርገውና ግን ያው ዋጋ የሚከፍል አካል ሊኖር ይችላል። ዋጋ የሚከፍለው አካል እኔ አይደለሁም፣ አንተ አይደል። ቅድም ነግሬሃለሁ፣ ኢትዮጵያ አምላኳ ቀናተኛ ነው ብያለሁ። ቀናት ኢትዮጵያ ካልከው እንትን ብሎ ይሆናል፣ አሊያ ግን በማይሆን ከሄድክበት የሚያደርግህን ያደርግሃል። አንዳንድ ጊዜ መቼስ እሳቸው ስለ ስብከቱ በደንብ ስለሚያውቁበት ወደ እሳቸው፣ ምክንያቱም ሽብሸባው ራሱ ተመችቶናል። እና ፕሊስ እባካችሁን እንደው ሁላችንም በያለንበት እንደው አደራ እባካችሁ። ከዚህ በፊትም እንደዚሁ ነው የምንለው፣ ብቻ ቶሎም እንደው አሁን እኮ ይሄ ኢንተርቪው እኮ ይተቻል። አሁን ይሄ ኢንተርቪው እኮ ታብ ላይ መታና እየተቆረጠ ስማ፣ መዘጋጀት አለ። ወዴት እንሂድ? እሺ ስንናገር መከራ፣ ሳንናገር መከራ ነው። አይዞን ለማንኛው ሱማ መልመድ አለባችሁ። እንደኛ ቆዳችሁን የዝሆን ማድረግ ያስፈልጋል እንጂ በምንም ነገር ከስድብ አተርፍም። እሱን ግን ማለፍ አለብህ። የምታምንበትን ደግሞ መናገር አለብህ። ገና ይጮሃሉ ተብሎ ዝም መባል የለበትም። አገር ነው አገር እንደ አገር እንድትቀጥል መክፈል ያለብን ይሄ ከሆነ እንከፍላለን። ህይወት የከፈሉ አሉ እኮ እቺ አገር እንደ አገር እንድትቆይ ህይወታቸውን በነፃ የሰጡ አሉ። እና እኛ በስድብ ምናምን አንበረግግም። እቺ አገር ደግሞ ትቀጥላለች። ምንም ይሁን የእኛን ህይወት በሚጠይቅበት ጊዜ እንሰጣለን። እሰጣለሁ የሚለው አላስፈቅድ ስለሆነ ሰይፉ በኢቢኤስ እንግዲህ ለስንብት ታማኝ ካሁን በፊት መድረክ ላይ መድረክ መሪ ብቻ አይደለም አቀንቃኝም ነው የተቀዳ ለየት ያለ ቪዲዮ ደርሶኛል እና በእሱን ሰነባበት በያላችሁበት ጥሩ ጊዜ ተመኝተናል። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ቢዩቲ ባይ ጆሲ ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሁመን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ
man in the beauty by Josie mushram in fashion allen selawbetu በጸጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ